በፌዴራል የመንግስት ተቋማት በክልሎችና በሁለቱ ከተማ መስተዳደሮች የሚገኙ ቁርጥራጭ ብረቶችና ከአገልግሎት ውጭ የሆኑ ተሽከርካሪዎች ለብረት አምራች ፋብሪካዎች በቀጥታ ሽያጭ እንዲተላለፉ ተወስኖ ወደ ስራ ተገብቷል ባለፉት ጊዜያት ብረት አምራች ድርጅቶች የተመደቡበትን ተቋም ተለይቶ ተሰጥቷቸው በተለያዩ ተቋማት ብረታ ብረቶችን በመውሰድ ላይ ይገኛሉ ስቲል አርኤምአይ የተሰኘው ብረት አምራች ድርጅት ከማዕድን ሚኒስቴር ከግብርና ሚኒስቴርና ተጠሪ ተቋማቱ እንዲወስድ ተመድቧል ፋና ብሮድካስቲንግ ፖሬድ ድርጅቱ ከተመደበባቸው ተቋማት እንዴት ተስተናገደ ሲል ጠይቋል አንደኛው ጋር በበቂ ሁኔታ አላገኘንም በግብርና ሚኒስቴር ጋር ያገኘ ነው በጣም የዚህ ግባማ ይባል ነው የአንድ ሰዓት ስራ ማቶን ነው እስካሁን ያገኘ ነው በበቂ ሁኔታ የለም ኢኒሽቲቭም በጣም ቀዝቃዛ ነው በነሱ በኩል ያለው ማድን ሚኒስቴር በኩል ግን ኢኒሽቲቭ ጥሩ ነው የሚፈለገውን እንትን አክሰስ ሰጥተውናል ትብብራቸውም በጣም ጥሩ ነው በሀገሪቱ የሚገኙ የብረት ቁርጥራጮች ሙሉ በሙሉ በመጠቀም ከውጭ ለሚገባው የብረት ግብአት ለመግዛት የሚውለውን የውጭ ምንዛሬ ለማስቀረት በሚል መንግስት ውሳኔውን አስተላልፎ ሽያጩ ደግሞ በመንግስት ካዝና ተመልሶ የሚገባ መሆኑ ለሁሉም መስሪያ ቤቶች ይፋ ሆኗል የብረት አምራች ኢንዱስትሪዎች ወደ ተቋማቱ ሲመደቡ ከአገልግሎት ውጪ የሆኑና የሚጎገዱ የብረት ክምችቶችና ተሽከርካሪዎች በውል አለመገለጹ ፈተና እንደሆነባቸው ይገልጻሉ ወይም በራሱ እንትን በየመስሪያ ቤቱ ያለውን ይህንን አገልግሎት ያቆመ ስንት መኪና አለ በግምት ማለት ነው ላይ ለካው ይችላል ስንት መኪና ስንት ማሽናሪ አለ ስንት ቁርጥራጭ ብረታ ብረቶች አሉ በግምት ይህን ያክል ብሎ መገመት ይችላል ስለዚህ በግምት ይህን ያክል ብረት እዛ ስላለ ሂድና ወሰድ ብሎ እንትን ኢንዲኬት ቢያደርገው እኛም ስንሄድ እዛም ያሉ ሰዎችም ትራንስፓረንት በሆነ መልኩ እንትን ማድረግ ይቻላል ብዬ አስባለሁ ስቲል አርኤምአይ የተሰኘው ብረት አምራች ድርጅት ከተመደበባቸው የፌዴራል ተቋማት መካከል የማዕድን ሚኒስቴር አንዱ ነው በሚኒስቴር መስሪያ ቤቱ የተሰጠው ምላሽ ለሌሎቹ ተቋማት አሪያ የሚሆን ነው ይላል ማዕድን ሚኒስቴር በተለየ የንብረት አስወጋጅ ኮሚቴ የሚባለው አካል የተሻለ እንቅስቃሴ በራሱ ጥረት አድርጎ በራሱን መፈታት ያለባቸውን ከገንዘብና ኢኮኖሚም ጋር መነጋገር የሚገባቸውን ጉዳይ ዳይሬክሽን የሚሰጥባቸውን ዳይሬክሽን እንዲሰጣቸው እያደረገ ከስራ ኃላፊዎቹም ውሳኔ መሰጠት ያለባቸውን ውሳኔ እየሰጠ በየለቱ ያው አድርጎናል ማለት ነው ድርጅቱ በግብርና ሚኒስቴር ስር በሚገኘው የግብርና ምርምር በኩል ያገኘው 13 ን ብረታ ብረት ውጭ በሚኒስቴር መስሪያ ቤቱ ተገቢውን ቁስ አላገኘውም ይላል ግብርና በዋናው መስሪያ ቤት በኩል የተቀመጠው ንብረት ለኛም የሚሆነን ማለት በጣም ትንሽ ከስራችንም ጋር ግንኙነት የሌላቸው ናቸው የማዕድን ሚኒስትር የቀድሞ ጂሎጂካል ሰርቬይ ላለፉት 60 ና ከ60 ዓመታት በላይ በቅጥር ግቢው የቆሙ አገልግሎት የማይሰጡ ተሽከርካሪዎች ብረት ብረቶችና ብረት ነክ የሆኑ ቁሶች ለስቲል አርኤምአይ ብረት አምራሽ ድርጅት እየሰጠ መሆኑን በግቢው ተገኝተን ተመልክተናል መረጃውን ስናጠራ በስጦታም ከውጭም ከምን የመጡ ተሽከርካሪዎች ማሽነሪ የሚመስሉ ነገሮች እንደመጡ የቆሙበት ሁኔታ ነው ያለ የዛ ደግሞ ማሳያ ቅድማይታችሁት ከሆነ ጎማቸው ራሱ አፈር በቅሎባቸው አፈር ውጧቸው መሬት ውስጥ የገቡበት ሁኔታ አለ ና ለእኛ በተለይ እንደ ኢትዮጵያ ጂሎጂካል ኢንስቲቱት ይሄ ሰርኩላር መንጣቱ ጥሩ የሚጠቅመ ነው ስቲል አርኤም አይ ከግብርና ሚኒስቴር አስፈላጊውን ምላሽ አላገኘውም ማለቱን ተከትሎ ለሚኒስቴር መስሪያ ቤቱ ጥያቄ አቅርበናል ድርጅቱ ነጋ መጥቶ ፕላን አውጥቶ ከማድ ምኒስትር ጋርም ተቀናሽተን የመስራት እድል ነበረ አልመጡም ዛሬ እንኳን በመጡ ይዞ ሜሩት ህብረት አይነቶች አሉ ስለዚህ እንደዛ ባልተደረገበት ሁኔታ አሁን በጋራ ብንነጋገር ጥሩ ነበረ ና አሰራሩ ዞሮ ዞሮ ለእኛም ጭምር ስለሆነ የምንፈልገው ስራ ነው ግብርና ሚኒስቴርም ባለፉት ዓመታት ንብረት ለማስወገድ የተለያዩ ሳይንሳዊ አሰራሮችን ሲከተል ቆይቷል ያሉት አቶ ግዛቸው እንደ ሌሎቹ ተቋማት ለረጅም ጊዜ የተከማቸ ንብረት ባይኖርም አሁንም አጋጣሚውን ለመጠቀምና ያለውን ንብረት ለማስወገድ ኮሚቴ ተቋቁሞ እየሰራን እንገኛለን ብለዋል ይስተናገዳል ማስተናገዳል ስንል አሳቢ ያደረገውና እዚህ ያለውን በደንብ መገንዘብ ያስፈልጋቸዋል እኛ መረጃ ያለን መረጃ እነሱ እንደብቀን ማናሰናቅበት ምክንያት የለ እኛ እንደው ግማሽ መንገድ ነው የምንቀበላቸው ክምችት ከሚፈጠር ቶሎ ቶሎ ከስር ብናስወግድ ለአሰራር ለኛ ይቀለናል የሚለውን ቅድም እንዳልኩ ቁልፍ የማኔጅመንቱን ቁልፍ ስራ ስለሆነ እናስቀምጥ ብንልም አሰራሩ አይፈቅድም ተቋማትን በማስተባበር ጥቅም የማይሰጡ ብረታ ብረቶችን እና ተሽከርካሪዎችን ለግል ኢንዱስትሪዎች እንዲደርሱ የሚያደርገው የማዕድን ሚኒስቴር ወደ ስራ ባልገቡ ተቋማት ላይ አስፈላጊውን እርምጃ እንወስዳለን ብሏል